የእግዚአብሔር ይስጥልን የዛሬውን የምገባ አንዲት እህታችን በእመቤታችን በቅድስት ድንግል ማርያም ስም መግቡልን በማለቷ ዛሬ እዚ ራጉል ቅዱስ ራጉል መርካቶ ቅዱስ ራጉል ክርስቲያን አንድ ቀጸበራን ሰንበት ትምህርት ቤት በመተባበር መግበናል እህታችን እመብራን ትስጥልን እግዚአብሔር ይስጥልን እግዚአብሔር ይስጥልን በሏት እናመሰግናለን ሌሎቻችሁም ማታቁትን ሰው ነው መመገብ ማታቁት ሰው ምታቁትም ሰው ብቻ ሲቸገር መመገብ ጥሩ ነው ግን የበለጠ ለምን ብድራት ያምታቁት ሰው እንዲያድርጎልኛልና እንዲላድርግለት ስለሚል ማለት ነው ማታቁት ወገን የሌለው ሰው ዝን በዚህ ብሰጡት በዚህ መመለስ ስለማይችል በላይኛው ነው የሚመለስላችሁ እንዲሰብሰብ ያደርጋችሁ ትመግቡ ከእግዚአብሔር ዘንድ በረከት ታገኛላችሁ እግዚአብሔር ይስጥልን እህታችን ስሜን ስምሽን ማልበል ስላት አይ በእመቤታችን ስም ብቻ ብለ አብላልኝ ስላለች እመቤታችን ቅድስት ድንግል ማርያም ትስጥልን እናመሰግናለን
ወንድሞቻችን እህቶቻችን እኛ ያው እዚህ አብረናቸው ከደብራኤል ቅዱስ ራብ ከመርካቶ ከደብራኤል ቅዱስ ራብ ቤተክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት አንድ ላይ ሆነ ያው እየመገብን ነው። ግን ሰንበት ትምህርት ቤቱ ከ11 አመት በላይ ሆኖታል ይሄን ምገባ ተጀመረ ማለት ነው። ስለዚህ ይሄን ሰንበት ትምህርት ቤት በዚህ በምገባው ዙሪያ በተለይ ለማገዝ የምትፈልጉ ሰዎች በ0975 72 68 68 ማግኘት ትችላላችሁ። ወንድማችን አብርሃም የዚህ በጎ አድራጎቱ ዋና አስተባባሪ ነው። እግዚአብሔር ይስጥልን። በጣም እናመሰግናለን። ሁላችሁም ደግሳችሁ ብድራት የሚመልስላችሁ ሰዎች ከመመገብ እንደዚህ ማታቁትን ሰዎች ሰብስባችሁ ብትመግቡ በሰንበት ትምህርት ቤቱ በኩል በነፍስም በስጋም ማትረፊያ ነው የምታረጉት ማለት ነው። እግዚአብሔር ይስጥልን። ስለ ሰንበት ትምህርት ቤቱ የምገባ እንዴት እንደነበረ ለምን ተቋርጦ እንደነበረ ወንድማችን ደግሞ የተወሰነ ቢተነግረን ጥሩ ነው። እሺ፣ ሰንበት ቤቱ ምገባው ያቋረጠበት ትንሽ በገቢ በኮቪድ ምክንያትና በኮቪድ ምክንያት የሚያገኛቸው ከበጎ አድራጊዎች የሚያገኛቸው ነገሮች ሲቀንሱበት በዛ ምክንያት ነው የቆመው። ያው ወንድማችን ዘካሪያስ በዛ ምክንያት አስተባብሮ ሰዎችን አስተባብሮ እንዲህ እየመገበልን አሁንም ያለው። ሌሎች ወንድሞቻችን እንትን የምትሉት በሰንበት ቤቱ በተሰጠው ስልክ መልኩ እርዳታ እንድታደርጉ ነው ማለት ይቻላል። አሁን ለምሳሌ አንድ ሰው ነፍስ ይማር ለማዘጋጀት ከፈለገ፣ ምግብ ልደትም ከፈለገ፣ መንፈሳዊ በዓልም ለማክበር ከፈለገ አሁን በዚህ በሰጠናቸው ስልክ ደውለው ሰንበት ቤቱ አናግረው አርባር መመገብ ይችላሉ ማለት ነው። በዛ አርባም ለምንም ለደገሰው ነገር ማምጣት ይችላሉ። ጤፍም ዘይትም የተወሰነ ነገር የተወሰነ የምግብ ነክ ቁሳቁሶችን አሁን በተሰጠው ስልክ እየደወሉ ለሰንበት ትምህርት ቤቱ መስጠትና ለሰንበት ትምህርት ቤቱ ለነዳያን መመገብ ይችላል ማለት ነው። እሺ፣ አመሰግናለሁ። እሺ። Thank you.
የእግዚአብሔር ይስጥልን የዛሬውን የምገባ አንዲት እህታችን በእመቤታችን በቅድስት ድንግል ማርያም ስም መግቡልን በማለቷ መግበናል። እህታችን እመብራን ትስጥልን እግዚአብሔር ይስጥልን። ሌሎቻችሁም የማታውቁትን ሰው ነው መመገብ። የማታውቁት ሰው የምታውቁትም ሰው ብቻ ሲቸገር መመገብ ጥሩ ነው፣ ግን የበለጠ ለምን ብድራት ያምታውቁት ሰው እንዲያድርጎልኛልና እንዲላድርግለት ስለሚል ማለት ነው። የማታውቁት ወገን የሌለው ሰው ዝን በዚህ ብትሰጡት በዚህ መመለስ ስለማይችል በላይኛው ነው የሚመለስላችሁ። እንዲሰብሰብ ብያደርጋችሁ ትመግቡ ከእግዚአብሔር ዘንድ በረከት ታገኛላችሁ። እግዚአብሔር ይስጥልን እህታችን። ስምሽን ማን ልበል ስላት አይ በእመቤታችን ስም ብቻ ብለ አብላልኝ ስላለች እመቤታችን ቅድስት ድንግል ማርያም ትስጥልን እና መሰግናለን።